በኢትዮጵያ ተጨማሪ 610 ሰዎች በኮሮና ቫይረስ እንደተያዙ ይፋ ተደርጓል። በዛሬ የአቶ ጃዋር መሐመድ የፍርድ ቤት ውሎ ፖሊስ ዳግም ቤታቸውን ሲፈትሽ ያልተጠበቀ ነገር ማግኘቱን ገልጿል። በዝርዝር የምንመለከተው ይሆናል። በቤንሻንጉል ጉባግ ዲያፈጽመዋል የተባሉ አራት ግለሰቦች ተይዟል። የታዋቂው H2 ቋንቋና ኮምፒውተር ትምህርት ቤት ባለቤት 84 ሚሊዮን ብር አጭበርብሮ መሰወሩም እንደዚሁ ይፋ ተደርጓል። በአማራ ክልል ወንዝ በመሙላቱ የተነሳ የአንድ አካባቢ ኗሪዎች በጎርፍ እንደተጠለቀለቁ እየተነገረ ይገኛል። የደቡብ ክልል ተፈናቃዮች ችግር ውስጥ እንደሚገኙም እየተናገሩ ይገኛሉ። የህግ የበላይነትን ማክበርና ማስከበራችንን እንቀጥላለን ሲሉ ወይዘሮ አዳነች አቤቤ ተናግሯል። እነዚህና ሌሎችንም ጨምረን ወደ እናንተ ለማድረስ መተናል። እንደምናላችሁ የተከበራችሁ የምርት ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያን በሙሉ ከምርት ሚዲያ ጋር ስለምትቆዩ እጅጉን አድርገን እናመሰግናለን። አሁንም ለምርት ሚዲያ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰቡን በመቀላቀል አዳዲስ ጉዳዮችን ማግኘት እንደምትችሉ ለመግለጽ እንወዳለን። በቀጥታ ወደ ዝርዝር ጉዳዮቻችን ስናመራ በጉባ ግድያ ፈጽመዋል የተባሉ አራት ግለሰቦች መያዛቸው ይፋ ተደርጓል። ከትናንት በስቲያ በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ጥቃት በመፈጸም ሰዎችን ገድሏል ከተባሉ ግለሰቦች መካከል አራቱ መያዛቸውን የክልሉ ሰላም ግንባታና ጸጥታ ቢሮ አስታውቋል። የቤንሻንጉል ጉሙዝ ክልል መንግስት ቀሪ ወንጀለኞችን ይዞ እርምጃ ለመውሰድ ከጸጥታ አካላት ጋር በመቀናጀት እየሰራ መሆኑንም ጭምር አስታውቋል። ሐምሌ 20 ቀን 2012 ዓ.ም በዕለተ እሁድ በቤንሻንጉል ጉሙዝ ክልል በተለይም ጉባ ወረዳ አቡጃር ቀበሌ በተፈጸመው ጥቃት 14 ሰዎች መገደላቸው ይታወሳል። ከዚሁ ጋር በተገናኘ እንግዲህ ጥቃቱን የፈጸሙትን ወንጀለኞች እያንዳንዱን እያደነ በመያዝ ላይ እንደሚገኝ የክልሉ አስተዳደር ገልጿል። የፌደራል መርማሪ ፖሊስ በአቶ ጃዋር መሐመድ ቤት በድጋሚ ባደረገው ፍተሻ በግለሰብ እጅ የማይገኙ ሳተላይቶችና ከውጭ በድብቅ የገቡ ኤሌክትሮኒክስ መሳሪያዎች ማግኘቱን ይፋ አድርጓል። አቶ ጃዋር መሐመድ በዛሬው ዕለት በፌደራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት ልደታ አዳራሽ ቀርበው ነበር። መርማሪ ፖሊስም ባለፉት ቀናት ያከናወናቸውን ስራዎች በተከሰበት ሪፖርቱ በአቶ ጃዋር መኖሪያ ቤት በድጋሚ ባደረገው ፍተሻ መሳሪያዎቹን ማግኘቱን አስታውቋል። በመሳሪያው አማካይነትም የታዋቂ ሰዎችን ስልክ በመጥለፍ ጭምር ሚስጥራዊ ጉዳዮችን ሲያዳምጡ እንደነበር ማስረጃ መሰብሰቡን አስታውቋል። ከዚህ ባለፈም በርካታ ተጨማሪ አዳዲስ ግኝቶችን በምርመራ ማግኘቱን ለችሎቱ ይፋ አድርጓል። አቶ ጃዋር በበኩላቸው የፖሊስ ምርመራ እኔን አይመለከትም፣ ይህ የፖለቲካ ጉዳይ ነው ሲሉ ተቃውሞ ማሰማታቸው ተነግሯል። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአቶ ጃዋር መሐመድ ላይ ፖሊስ የጠየቀውን ተጨማሪ የ14 ቀን የምርመራ ጊዜ በማየት 12 ቀን ፈቅዶ እንግዲህ ለነሐሴ 5 ቀን 2012 ዓ.ም ተለዋጭ ቀጠሮ መስጠቱን ኢቢሲ በሰጠው መረጃ ያስረዳል። ሁከትና ብጥብጥ በተከሰተባቸው የኦሮሚያ ክልልና የተለያዩ አካባቢዎች የተሰማራው የምርመራ ቡድን በርካታ የሰው ሞትና የንብረት ውድመት የተመለከተ መረጃ መላኩንም ፖሊስ ለፍርድ ቤቱ አስረድቷል። አቶ ጃዋር በበኩላቸው ተከሰተ የተባለውን ወንጀል እሳቸው እንደማይመለከትና ሚዲያዎች ችሎቱን እንዳይዘግቡ ፍርድ ቤቱን መጠየቃቸውን የኢቢሲ መረጃ ያሳያል። አቶ ጃዋር ያቆሟቸው 9 ጠበቆች የምርመራ ስራው አዲስ አለመሆኑና ፖሊስ የጠየቀው የጊዜ ቀጠሮ ውድቅ እንዲሆን ወይም ጥቂት ቀን እንዲሆንም ጠይቀዋል። ፍርድ ቤቱም ፖሊስ ቀደም ሲል በተሰጠው 13 ቀናት ውስጥ ምርመራውን በአግባቡ በማከናወኑ እንደዚሁም ደግሞ ቀሪ ስራዎችን ለማጠናቀቅም ጭምር የጠየቀውን ተጨማሪ 14 ቀን የምርመራ ጊዜ አይቶ 12 ቀን በመፍቀድ ለነሐሴ 5 ቀን 2012 ዓ.ም ተለዋጭ ቀጠሮ መስጠቱ ተነግሯል። በተለይም ፍርድ ቤቱ አቶ ጃዋር ባነሷቸው አቤቱታዎች ዙሪያም ትዕዛዝ መስጠቱ ተነግሯል። ከዚህ ጉዳይ ውስጥ እንግዲህ የበለጠ በርካቶችን እያነጋገረ የሚገኘው በተለይም እንግዲህ አቶ ጃዋር መሐመድ ቤት ውስጥ በድጋሚ በተደረገ ፍተሻ
የተለያዩ ኤሌክትሮኒክስ መሳሪያዎች በድብቅ ወደ ሀገር ውስጥ የገቡ መገኘታቸው መገለጹ ነው። ከዛ ባሻገርም የታዋቂ ሰዎችን ያንዳንዱን እንቅስቃሴ የሚከታተሉባቸው መሳሪያዎች ጭምር መገኘታቸው በርካቶችን ያነጋገረ ይገኛል። ፖሊስም እንግዲህ ያገኘውን አሁን ላይ መስረጃ አቅርቧል። በቀጣይ እንግዲህ ለናሴ 5 የአቶ ጃዋር መሐመድ የፍርድ ቤት ጊዜ መቀጠሩ ተነግሯል። የህግ የበላይነትን ማክበር ማስከበርና ፍትህን ማስፈን የህሉና መሰረት መሆኑን የኤፌድሪ ጠቅላይ አቃቢ ህግ ወይዘሮ አዳነች አበቤ ገልጸዋል። የህግ የበላይነትና ፍትህ እንዲሰፍን ዘርፈ ብዙ ስራና ርብርብ ላይ እንገኛለን ያሉት ጠቅላይ አቃቢ ህግ ወይዘሮ አዳነች በሀገራችን ፍትህ እንዲሰፍን የምናደርገው ርብርብ ሁሉም ሰው በህግ ፊት እኩልና ከህግ በታች መሆኑን ለማረጋገጥ በህግ የጀመርነውን ስራችንን በህግ የምንጨርስ መሆኑን መረዳት ተገቢ ነው ብለዋል። ጠቅላይ አቃቢ ህጉ እንግዲህ በፌስቡክ ገጻቸው ላይ ባሰፈሩት ጽሁፍ የተለያዩ ኃላፊነት የጎደላቸውና ከእውነት የራቁ እንቅስቃሴዎች፣ ንግግሮች፣ መግለጫዎች በራስ ወዳድነት ለግላዊ ጥቅም ለርካሽ ተወዳጅነትና ለዝና የሚደረጉ ድርጊቶች በርካታ ጥፋትና ጉዳት እንደሚያደርሱ በአርቲስት ሃጫሉ ሁንዴሳ ሞት ሳቢያ የተፈጠረው ጊዜያዊ ረብሻ ማሳያ ሆኗል ሲሉ ተናግሯል። ከአሁን በኋላም የህግ የበላይነትን የምናረጋግጠውና ፍትህን ለማስፈን የምንተጋው በተለይም እንደ አማራጭ ሳይሆን የሀገራችንና የህዝባችን የህልውና ዋና መሰረት በመሆኑን በመረዳትም ጭምር ነው ሲሉ በቀጣይ የሚፈጠሩ ችግሮችና እንደዚሁ ደግሞ የተለያዩ መጥፎ የሆኑ እንቅስቃሴዎች በህግ የሚዳኙበት መንገድ እንደሚኖር እንግዲህ በቀጣይም እርምጃዎችም ተጠናክረው እንደሚቀጥሉ አቃቢ ህጓ በተለይም በፌስቡክ ገጻቸው ላይ ቢያሰፈሩት ጽሑፍ ያመለክታል። ባለፈው ሳምንት በደቡብ ክልል በኮንሶና በአሌ ማህበረሰብ አባላት መካከል የተካሄደውን ግጭት ተከትሎ ከቀያቸው የተፈናቀሉ ነዋሪዎች በአስቸጋሪ ሁኔታ ውስጥ እንገኛለን እያሉ ነው። ተፈናቃዮቹ እንዳሉት በግጭቱ ከአካባቢያቸው በመሸሽ በተለያዩ ስፍራዎች ከተጠለሉ ዛሬ 6ኛ ቀናቸውን አስቆጥሯል። በግጭቱ የመኖሪያ ቤታቸውንና የእህል ጎተራዎቻቸውን በእሳት በመውደማቸው በቂ ድጋፍ ባለማግኘታቸው በተለይም ደግሞ በሜዳ ላይ እንደሚገኙም ጭምር ተናግሯል። በደቡብ ኦሞ ዞን የበና ጸማይ ወረዳ አመራሮች ግጭቱን ሸሽተው ወደ አካባቢው የገቡ ተፈናቃዮች አስቸኳይ የሰብአዊ ድጋፍ እንዲያገኙ ለበላይ አካላት ጥያቄ አቅርበው ምላሽ እየጠበቁ እንደሚገኙ ተናግሯል። የኮንሶ ዞን ባለስልጣናት በበኩላቸው አሁን በስፍራው አንጻራዊ ሰላም እየሰፈነ በመምጣቱ የኮልሜ ክላስተር በተባለው አካባቢ ለተፈናቀሉት ጊዜያዊ ምግብ ድጋፍ ማቅረብ መጀመራቸውን ገልጿል። ባለፈው ሳምንት እንግዲህ በምርት ሚዲያም ዘገባችን ላይ እንደገለጽ ነው በደቡብ ክልል በኮንሶና በአሌ ማህበረሰብ አባላት መካከል በተፈጠረ የመሬት ይገባኛል ግጭት በርካቶች እንደሞቱ ገልጸናል። ከዛ ባሻገርም እንግዲህ የተፈናቀሉም እንደዚሁ በርካቶች ናቸው። እነዛም የሚመለሱበትን መንገድ ለመፈለግ የተለያዩ ጥረቶች እየተደረጉ ቢሆንም እስከዛው ግን ችግር ላይ ስለመሆናቸው እየገለጹ ይገኛሉ። ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ዙሪያ በአፍሪካ ህብረት አደራዳሪነት የፊታችን ሰኞ ሊሰበሰቡ ስለመሆኑ ተነግሯል። የሱዳኑ የውሃ መስኖና ሚኒስትር እንዳለው ህብረቱ ከቀጣይ ሰኞ ጀምሮ ሶስቱን ሀገራት ማለትም ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ዙሪያ ለሶስት ቀናት እንዲወያዩ ይደረጋል ማለታቸውን የፈረንሳዩ አጃንስ ፍራንስ ፕሬስ ዘግቧል። ውይይቱ በአፍሪካ ህብረት ስር የሚካሄድ ሆኖ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ይመሩታል ተብሏል። ይሁንና ውይይቱ በምን ጉዳዮች ላይ ትኩረት እንደሚያደርግ ዘገባው ያለው ነገር የለም። ህብረቱ የሶስቱ ሀገራት መሪዎች በተገኙበት ባካሄደው ስብሰባ ላይ ኢትዮጵያ የህዳሴው ግድብ የመጀመሪያ የውሃ ሙሌት መጠናቀቋን ለተሰብሳቢዎቹ በመግለጽ ሰርፕራይዝ ማድረጓ የሚታወስ ነው። የግብጽ መገናኛ ብዙሃን ደግሞ የግድቡ ውሃ ሙሌት መጠናቀቁን ተከትሎ የግብጽን የውሃ ጥቅም እንዳልጎዳው በመዘገብ ላይ ይገኛሉ። ሶስቱ ሀገራት በግድቡ ዙሪያ በርካታ ጉዳዮች ላይ የተግባቡ ቢሆንም በድርቅ ወቅት ሊለቀቅ በሚገባው የውሃ መጠን ላይ ግብጽ ያልተገባ ፍላጎት በማሳየቷ ኢትዮጵያ ውድቅ ማድረጓም ተገልጿል። ከዚህ ጋር በተገናኘ እንግዲህ በተለይም ድርድሩን በተመለከተ ብዙም ጥያቄ አንስታ የማታውቀው ሱዳን አሁን ላይ ያለው ድርድር ለተወሰነ ጊዜ እረፍት እንዲደረግበትና ለአንድ ሳምንት ድርድሩ እንዳይካሄድ ጥያቄ ማቅረቧና
ተቀባይነት ስለማግኘቷ ቀደም ብለን በዘገባችን ላይ መግለጻችን ይታወሳል። እንግዲህ በከታይ የሚደረገው ድርድር ከዩናይትድ ኔሽን እንዲሁም ዓለም ባንክና የተለያዩ አካላት ውጭ ሆኖ በአፍሪካና በአፍሪካ ብቻ የሚመራ መሆኑ ለኢትዮጵያ እንደ ትልቅ ስኬት መቆጠሩ ይታወሳል። አሁን ላይ እንግዲህ በዋናነት የደቡብ አፍሪካው ፕሬዝዳንት ሱሪል ራማፎሳ እየመሩት ድርድሩ በቀጣይ ይቀጥላል ተብሏል። የርብ ወንዝ በመውላቱ የፎገራና አካባቢ ነዋሪዎች የጎርፍ መጥለቅለቅ ገጥሟቸዋል። ከወረታ ጎንደር በሚወስደው መንገድ ፎገራ አካባቢ ያለው ድልድይ በመውላቱ የትራንስፖርት አገልግሎት ተስተጓጉሎ መዋሉ ተሰምቷል። የዞኑ አስተዳደር የሚከሰተውን የጎርፍ አደጋ ለመቀነስ ከክልሉ መንግስት ጋር በርካታ ስራዎችን ሲሰራ የቆየ ቢሆንም አሁን ላይ የክረምት ዝናቡ በከፍተኛ ሁኔታ በመጨመሩ ምክንያት ችግሩን መከላከል እንዳልቻለ ገልጿል። ከጧቱ 12 ሰዓት ጀምሮ ከጎንደር መስመር እንዲሁም ከወረታና ደብረታቦር መስመር የትራንስፖርት አገልግሎት መስተጓጉሉን የገለጹት የደቡብ ጎንደር ዞን ፖሊስ መምሪያ ኃላፊ ኢንስፔክተር ክንዱ እንደገለጹት የርብ ድልድይ በመውላቱ የአስፋልት መንገዱ በጎርፍ በመውላቱ ተሳፋሪዎች እየተጉላሉ መሆኑን በመግለጽ በቦታው ተገኝተው አስፈላጊውን ድጋፍ እያደረጉ መሆናቸውን ተናግሯል። ከ500 በላይ ተሽከርካሪዎች ከሁለቱም አቅጣጫ መቆማቸውን በመግለጽም በእግራቸው መሻገር የሚችሉ ተሳፋሪዎች በእግራቸው እንዲያልፉ በማድረግ ጭምር ትላልቅ መኪኖች በገመድ እየተሳቡ እንዲያልፉ እያደረጉ ስለመሆኑ የደቡብ ጎንደር ዞን የመንግስት ኮሙኒኬሽን ጉዳዮች ኃላፊ ገልጿል። የታዋቂው H2 ቋንቋና የኮምፒውተር ትምህርት ቤት ባለቤት 84 ሚሊዮን ብር አጭበርብረው መሰወራቸው ይፋ ተደርጓል። H2 ቋንቋና ኮምፒውተር ትምህርት ቤት ከ100 በላይ የሚሆኑ ግለሰቦችን የተለያየ መጠን ያለው ገንዘብ አጭበርብሮ እንደጠፋባቸው ተበዳዮቹ በተለይም ደግሞ ለአዲስ ማለዳ ጋዜጣ ገልጸዋል። የትምህርት ቤቱ ባለቤት የሆኑት አቶ ሀፍቶም ኃይሌ ከአንድ ወር በፊት ቁጥራቸው ከ100 በላይ የሆኑ ተበዳዮችን ገንዘብ በብድር እንደዚሁም ደግሞ የድርጅቱ ተጋሪ ትሆናላችሁ በማለት ከግለሰቦች ብር በመቀበል ድንገት አድራሻቸውን አጥፍተው እንደተሰወሩባቸው ተበዳዮች ለጋዜጣው አስረድተዋል። ትምህርት ቤቱ ባለቤት የገንዘብ ማጭበርበር ወንጀል ሰርተብናል በማለት እስካሁን ቅሬታቸውን ያቀረቡ ሰዎች ቁጥር ከ120 ያለፈ ሲሆን እስካሁን ገንዘብ ተጭበርብረናል ብለው የተሰባሰቡ ሰዎች መጠን እንደዚሁ የገንዘብ መጠኑ ሲሰላ ከ84 ሚሊዮን ብር በላይ መሆኑን ለአዲስ ማለዳ ተነግሮታል። ከተበዳዮቹ ውስጥ አንዷ የሆኑት ሚሚ ሳለ በደላቸውን እንዳስረዱት ከሆነ የH2 ቋንቋና ኮምፒውተር ትምህርት ቤት ባለቤት አቶ ሀፍቶም ኃይሌ የድርጅቱ ተጋሪ ወይም ባለድርሻ ትሆኛለሽ በማለት 4 ዓመት በውጭ ሀገር ያፈራሁትን ገንዘብ 180 ሺህ ብር በመቀበል እንደዚሁም በድርጅቱ ሰራተኛ ሆኜ እንዳገለግል ተስማምተን የ180 ሺህ ብር ደረቅ ቼክ ሰጥቶኝ በእምነት የድርጅቱ ተጋሪ እሆናለሁ ብዬ ስለፋ በ180 ሺህ ብርና የአንድ ወር ደሞዜን ቀምቶኝ ተሰውሯል ሲሉ የደረሰባቸውን ጉዳት በምሬት ገልጸዋል። ሚሚያክለውም ሀፍቶም በተሰወሩ ሰሞን በስልክ ደውለው የቤት ኪራይ ብር እንኳን እንዲልኩላቸው ቢማጸኗቸውም እልክልሻለሁ ብሏቸው በዚያው ቤተሰባቸውና የራሳቸውን ስልክ አጥፍተው እንደጠፉባቸው ተናግሯል። በመሆኑም እንግዲህ የታዋቂው H2 ቋንቋና የኮምፒውተር ትምህርት ቤት ባለቤት 84 ሚሊዮን ብር አጭበርብረው መሰወራቸውና በፖሊስ እየተፈለጉ መሆናቸው ከዛ ባሻገርም እንግዲህ ከ100 በላይ የሆኑ ተበዳዮችም እንደዚሁ ቅሬታ ማቅረባቸው ተነግሯል። በቀጣይ እንግዲህ ምን መልክ ይዛል ጉዳዩ የሚለውን አብረን የምንመለከተው ነው የሚሆነው። ምርጥ ሚዲያም ጉዳዩን እየተከታተለ ወደ አድማጭና ተከታታዮቹ ያደርሳል። በኢትዮጵያ ተጨማሪ 610 ሰዎች በኮቪድ-19 መያዛቸው ይፋ ተደርጓል። ባለፉት 24 ሰዓት በተደረገው 7760 የላብራቶሪ ምርመራ 610 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴር ሲያረጋግጥ የ14 ሰዎች ሕይወት እንዳለፈም ተነግሯል። በተጨማሪም በትላንትናው ዕለት 159 ሰዎች እንዳገገሙ ተገልጿል። በአጠቃላይ እንግዲህ በሀገራችን በኮቪድ-19 የተያዙ ሰዎች ቁጥር 15810 የደረሰ ሲሆን የሟቾች ቁጥር 253 ደርሷል። ከበሽታው ያገገሙት ሰዎች ደግሞ 6685 መሆናቸው ተገልጿል።
እንግዲህ የበሽታው መጠን እንደዚሁ ከፍ ያለ ከመምጣቱ ባሻገር ባለፉት 2 ቀናት ብቻ በኮቪድ-19 ኮሮና ቫይረስ በኢትዮጵያ 25 ሰዎች ህይወታቸው እንዳለፈ ተነግሯል። ከዚሁ ጋር በተያዘ በሚሊኒየም አዳራሽ የኮቪድ-19 ማዕከል ከጽኑ ህሙማን መለስተኛ የሆኑ የሚታከሙበት ኦክስጅን ያላቸው 130 የህሙማን አልጋዎች ሙሉ ለሙሉ መሙላታቸው ተነግሯል። በኢትዮጵያ ሁሉ ያለው የኮሮና ቫይረስ ሁኔታ አስፈሪ ደረጃ ላይ እየደረሰ ነው ተብሏል። የማዕከሉ ኃላፊ ዶክተር እስማኤል ሸምሰዲ እንደተናገሩት ከዚህ ቀደም የበሽታው ምልክት የሌላቸው ሰዎችን ሲቀበል ነበር። ከተቀበላቸው 74% ያሉ አገግመው የወጡበት ጊዜ ነበር ሲሆን አሁን ግን የኦክስጅን ያላቸው 130 አልጋዎች ሞልተው ሌላ አማራጭ እስከመውሰድ ተደርሷል ብሏል። አሁን ለሚታይበት የቸልተኝነት ሁኔታም እንደዚሁ በዚሁ የሚቀጥል ከሆነ ኮቪድ-19 በኢትዮጵያ ወደ አስከፊነቱ እንደሚሸጋገር ገልጿል። ከምርት ሚዲያ ጋር መልካም ቆይታ እንድታደርጉ እንጋብዛለን። አሁንም ለምርት ሚዲያ አዲስ ከሆናችሁ ሰብስክራይብ አድርጉ። መልካም ጊዜ።